ሃሎ ጤና ይስጥልን ተመልካቾቻችን፣ ዛሬ ማቀርብላችሁ ቅንጬ ነው። የቅንጬ አሰራር ቅንጬ የተለያየ ቅንጬ አለ በአገራችን። ያው ለቁርስ ነው ብዙ ጊዜ የምንጠቀመው። የገብስ ቅንጬ አለ፣ የአጃ ቅንጬ አለ፣ የስንዴ ቅንጬ አለ። እኔ ዛሬ ያዘጋጀሁት የስንዴ ቅንጬ ነው። እነዚህ ይመስላሉ። ያለኝ የስንዴ ቅንጬ ነው። አሁን ምን ምን ያስፈልጉናል ለቅንጬ አሰራር? ውሃ ያስፈልገናል፣ ጨው ያስፈልገናል፣ ቅቤ ያስፈልገናል፣ የተከካ ቅንጬ ያስፈልገናል። ይሄን ይመስላል አሰራሩ። መጀመሪያ ውሃ እናፈላለን። ወደ ውሃው እንሄዳለን። አመሰግናለሁ ተመልካቾቻችን። ውሃ ያስፈልገናል ብያችኋለሁ። ይሄ ውሃ ይፈልቷል ድስት ውስጥ ማለት። አሁን ምን እንጨምራለን? ጨው ያስፈልገናል። ጨው አታብዙ። ይሄንን ጨው ትንሽ እናማስለዋለን፣ ውሃ ውስጥ እናዋህዳለን። አሁን ምንድን ነው የምናደርገው? ቅንጫችንን፣ የስንዴ ቅንጬ ነው የምቀቅለው ብያችኋለሁ። ይኸው እንጨምራለን እንደዚህ። ከዛ ይሄ ይበስላል፣ ተመልሰን እንገናኛለን። ጤና ይስጥልን ተመልካቾቻችን። ይኸው አያችሁት እየበሰለ ነው፣ እንደዚህ ሆኖ። አሁን ምንድነው ውሃ ካነሳችሁ ውሃ ጨምሩ። የምትጨምሩት ውሃ ቀዝቃዛ ውሃ አይደለም፣ ሙቅ ውሃ መጨመር አለባችሁ። በጥርሳችሁ እዩት መብሰሉን እና ለመብሰሉን እዩት። የኔ ገና ይቀረዋል፣ ተመልሰን እንገናኛለን። ውሃ ጨምሩ፣ ግን የኔ ይበቃዋል። ውሃ ካነሰው ጨምራለሁ። ሙቅ ውሃ ነው የምትጨምሩት። ተመልሰን እንገናኛለን። ተመልካቾቻችን ይኸው እዚህ ጋር በስሏል። አያችሁት እንዴት እንደበሰለ? የተለያየ ይሆናል። አንዳንዴ በጣም ትንንሽ ከሆነ ከተሰባበረ በጣም ይበስላል። ትልልቅ ከሆነ እንደዚህ ይቆያል። የኔ 25 ደቂቃ ፈይቷል እንዳለ አበሳሰሉ። አሁን ምን እናደርጋለን? ወደ ጠረጴዛ ዙሪያ እንገናኛለን። ተመልካቾቻችን ይኸው ቅንጫችን ደርሷል። እዚህ ጋር በስሎ አይታችሁታል፣ ሳል ያደርጋለሁ። አሁን ምን ይቀረናል? ቅቤ እንጨምራለን። ያው ቅንጬ ቅቤ በደንብ ያስፈልገዋል። ቅቤ በደንብ አዋህዱበት። ያው ቅንጬ ካለ ቅቤ አይጣፍጥም። ቅቤ በደንብ አድርጉበት እንዲያርጋችሁ። ስፔሻሊ ቅንጬ የምንመገበው ጠዋት ለቁርስ፣ ለመክሰስ፣ ለድግስ። አሁን ይህ ቅንጬ እንዴት እንደሚያምር ይኸው ሽታው ራሱ ቆንጆ የኢትዮጵያ ቅቤ ነው ያለኝ። ኦርጋኒክ ቅቤ ነው ታውቃላችሁ፣ የኢትዮጵያ ቅቤ እንዴት እንደሚጣፍጥ። ይሄው አሁን ደስ እናዋህድና አሁን ይሄን ለቁርሳችን እንበላለን ማለት። ብዙ ጊዜ ቁርስ መክሰስ ለድግስ ሲኖርብን ብዙ ጊዜ ያው ለቁርሳችን ነው የምንበላው። የተለያየ ቅንጬ አለ ብያችኋለሁ፣ የስንዴ አለ፣ የአጃ አለ፣ የገብስ አለ። እኔ የሰራሁት የስንዴ ነው። ሰርታችሁ እንደምትበሉት ተስፋ አደርጋለሁ። በሌላ ቪዲዮ እንገናኛለን። አመሰግናለሁ።